እኔ ስሜ ማስተር ቴክኒሽያን ታደዘገየ ባላለሁኝ በጣር ኃይሎች ሆስፒታል በግል ኦፕሬሽን ሁኜ እንደገና ጦር ኃይል ገብቼ ለስድስት ወር ተኝቼ ተነስቼ ከዳንኩ በኋላ ደም መርጋት የሚባለውን ተይዤ አስተሳሰቡ ወደ መቆረጥ ነበረ። ኢየሱስ ክርስቶስ ግን ጥላሁ ነው እየጠበቀኝ አልተቆረጥኩም። ነውዬ ደረሰ በቃጅማ በዚህ ቤተክርስቲያን ውስጥ ለህዝብ መድኃኒት መልእክተኛ ኢየሱስ ክርስቶስ መሆኑን አላቅም ነበረ ለየሁሉ ስሰቃይ። ነገር ግን አዲስ አበባ ልጆች ዶክተርም የተመረቀች አለች ደውላ እዛ ኮ አብሮ ያደገ ሰው አለ ቃጅማ በሚባለው ውስጥ ሂድና ጠይቅ አለችኝ። የሁሉ ተሰቃይቼ ከሰባት ዓመት በኋላ ነው አሁን በወር 30 ክኒን ነው የምወጣው። በዛ አመታት ውስጥ ወደ 2300 ነው 81 ይባላል ክኒኑ። ማቋረጥ ያለብኝም በየቀኑ ጨጓራዬ እንዴት እንዳልተቆረጠ አላቅም። ኢየሱስ ክርስቶስ ጠብቆኝ ነው። አሜን። ምስጋና ይገባዋል። ሃሌሉያ። ከፍ ያለ እልልታ አይበቃም? ከዚህ በላይ እልልታና ጭብጨባ አምጡ። ሃሌሉያ። ላ እያነከስኩ በባላ ነው እዚህ የመጣሁት። ወደዚህ ተቀመጥኩ። ነብዩ ደረሰ መሆኑ ሲያቀይ ሳቀው እንባይ መጣ። ከዚህ በኋላ ዘይቱ ከረጨይ በኋላ ሳምንት ድናል አለኝ። እውነትም ሳምንት እግሬ ሁሉ ተዘረጋጋ። ሽንት ቤት ቁጭ ማለት ያቃተኝ። ለኢየሱስ ክርስቶስ ክብር። ከዚህ በላይ ከዚህ በላይ አምጡ። ኢየሱስ ክርስቶስ ጌታ ነው። መነሳት ቻልኩኝ። ከዛ በኋላ ምስጋና ለማቅረብም ኮረናም የተለያየ ሁኔታ ሆነ። ከዛ በኋላ እግሬ ቀጥ ብሎ እንደምታዩት ድኜ ተነሱ። ሁላችሁም ቆማችሁ ለጌታ ክብር። ምርኩስ የለም። ኢየሱስ ይባረክ። እልልታ ጨምሩ ለአንድ ሰው ዛሬ። ክብር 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 ያለው ሰው ለጌታ ክብር ያምጣ። ምስጋና ይገባዋል ለኢየሱስ ክርስቶስ። ሃሌሉያ። ኦ ኦ ኦ ኦ ኦ ምስጋና ይገባዋል። ክብር ይገባዋል። ክብር ይገባዋል። ክብር ይገባዋል። እግዚአብሔር አምላክ ተባረከ ይሁን። አሁን መፈልገው ነብዩ ደረሰ ከፈቀደልኝ ለዚህ ህዝብ ሐሳብ የምገልጸው አለ ስለ ቤተክርስቲያኑ ከተፈቀደልኝ። አሜን። ኢየሱስ ያድናል። ሃሌሉያ። ለጌታ እስቲ አጨብጭቡ። መጀመሪያ ማስተር ታደሰ ባጭሩ ሐሳባቸውን እስቲ ይነግሩናል። እኔም አልሰማሁም፣ እንግዲህ አብረን እንሰማለን። እኔ የምፈልገው እኛ ነን የመዲና ቤተክርስቲያን ለኛ ለኢትዮጵያ ህዝብ የሚያድን ነው። እኔ አንድ ዘረዝራለሁ። ወደዚህ ስመጣ ሽፈሮች የሚባል ሻይ ጠጣለሁ። አንዷ ሴትዮ ልጇ እህቷ ነች ወዲያ ወዲያ ትላለች። ምንድን ነው የኔ ህስላት? ከአክሱም መጣ ነው ሶስተኛ ዓመት ዩኒቨርሲቲ ሰይጣን ለከፋት አለችኝ። አይ ቀላል ነው አይዞሽ፣ አሁን ጠጡ። አልጠጣም አለችኝ። ነቢይ ደረሰ የሚባል ቃጅማ ጊዮርጊስ አጠገብ አለ፣ አብረን እንሄዳለን አልኩ። አይ አሁንማ እህቴ ጋር አርፋለሁ እና ስልክ ስጡ እየርሶ ሰጠኋት። ቀጥታ እህቷ ጋር አርፋ እዚህ ስትመጣ እህቷ ትድንና ወደ አክሱም ለትምህርቷ ትሄዳለች። ሃሌሉያ። እኔ ስትደውልልኝ ልታገኘኝ አልቻለችም። ጅጅጋ ስትደርስ አዲስ አበባ ነኝ ደወለች። እኔ ምን ላርግለውት አለችኝ። ምንም አታረጊ፣ ይሄ የኢየሱስ ክርስቶስ ፍቃድ ነው አልኳት። ስለዚህ ምስጋና ይገባዋል። ለጌታ ከፍ ያለ እልልታ ጭብጨባ። ትልቅ ስራ እየሰሩ ነው።
እግዚአብሔርን ስራ ዋው የሚገርም ነው ሐኪም ቤት ለካርድ ዶክተሩ ሳያየን 250 ነው የምንከፍለው እንደገና ካላዳነን ያ ዶክተር ወደ አንደኛው ዶክተር እንሄዳለን እዚህ ግን በደቂቃ ድነን ነው የምንገባ አሜን ኢየሱስ ያድናል ሃሌሉያ ክብር ለእግዚአብሔር ይሁን ማይ ጋድ ማስተር ታደሰ ጌታ ኢየሱስ ክርስቶስ ይባርካችሁ ጌታ ይባርኮት እጆቻችሁን ዘርጉና በኢየሱስ ስም በሉ ኢየሱስ ስም ለዘላለም ተባረኩ ፈውሶ በሉ አሜን ለዘላለም ይጽና አሜን እግዚአብሔር ይባርካችሁ ያጨበጨበልን ሸኛችኋለን ተባረኩልኝ ማስተር እግዚአብሔር ይባርኮት እግዚአብሔር ይባርኮት አጨብጭቡላችሁ ለኛ አባት ትልቅ ሰው ናቸው ግን ጌታ ክብር ለሱ ይሁን እግዚአብሔር አጨብጭቡ አጨብጭቡላችሁ እግዚአብሔር ይባርኮት ጌታ ይባርኮት ሃሌሉያ ተባረኩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ